ስማ፣ እንዴት ነሽ? ደህና ነሽ? እንዴት ነህ? ዳሪ መስከ ጠፍተሻል? አዎ፣ እንቁሎ። አዎ እ አዎ እንቁሎ። አዎ እንቁላል። አዎ እንቁላል ትወጃለሽ? ነው ጠፍተሻል እኮ ነው ያልኩሽ። አልወድም በእውነት። አዎ ለምንድን ነው እንቁላል ያልሽኝ? ዲዚ ሰላም፣ እንዴት ነህ? እንዴት አንተ? እግዚአብሔር ይመስገን። ደህና ነሽ አይደለ? ሁሉ ሰላም? ሁሉ ሰላም። አዎ አለሁልሽ፣ አለሁልሽ፣ አለሁልሽ። አዎ ቁርስ በላሽ? አዎ ምን በላሽ? ዛፍ ምን ዛፍ በላሽ? የኔ ኩሽና የኔ ኩሽና ኩሽና እኮ ዛፍ በላሽ? አዎ በእውነት እኮ። ምን ምንድን ነው የበላሽው ዛፍ? ምን አይነት ዛፍ? አዎ ደህና ነኝ፣ ደህና ነኝ። አንቺ ሙድ እያሽብኝ ነው ዴዚ። አዎ እስኪ ዘፈኝልኝ አንድ ዘፈንሽ። ተረጋጋ። ኖ ናት ናት ዳስ ናት ዳዋን። ሌላ ሌላ ሌላ። ተረጋጋ ተረጋጋጋጋ አንድ አበባ አንድ ሰላጣ ኖ ጅንጅና ኖ ኩሽና ኖ አንተ መኪና አው አይ ኖ መኪና ኖ ማንኪያ አው አይ ላይክ ዩር ቮይስ ዩ ሃቭ አ ጉድ ቮይስ። አመሰግናለሁ። የት ነው ያለሽ? ኢትዮጵያ ነሽ? ኦ ቢራቢሮ ኢትዮጵያ ነሽ? ቢራቢሮ ኢትዮጵያ ነሽ? ምን ያህል ጊዜ ሆነሽ ቢራቢሮ ኢትዮጵያ ከመጣሽ? ምን ያህል ጊዜ ሆነሽ? ምን ያህል ጊዜ ሆነሽ? ላይክ ከስንት ጊዜ በፊት ነው ኢትዮጵያ የመጣሽው? ቢራቢሮ ኢትዮጵያ የመጣሽው? ፊት ጫማ ሁለት ጫማ ወንድሜ። አረ ተይ ግን ዴዚ፣ ተይ ግን ተይ። ፊት ጫማ ሁለት ጫማ እኮ። ምን ያህል ጊዜ ሆነሽ? ምን ያህል ጊዜ? አረ በእንግሊዝኛ ጻፉልኝ ጋይስ። ምን ያህል ጊዜ ሆነሽ ከመጣሽ ኢትዮጵያ? ቢራቢሮ ኢትዮጵያ እንግሊዝኛ አችም አማርኛም አችም እኮ ታዲያ ዴዚ፣ አማርኛም እኮ አችም። አዎ ታዲያስ? አዎ ታዲያስ። እና በምን ታዲያ ላዋራሽ በደንብ? አዎ ጎበዝ። አዎ ገገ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 
ስንት ወር ኢትዮጵያ? አስር ደቂቃ ጥሩ። ሳቅሽ ለምንድን ነው የማይመጣውሽ? እንደዚህ እየተጃጃልሽብን ሳቅሽ እንዴት ነው የማይመጣብሽ? እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን። ግን እንዴት ነህ? እኔ ደህና ነኝ፣ ደህና ነኝ። ዲዚ አንቺ እንዴት ነሽ? ደህና ነሽ አይደለ? ደህና ነኝ። አዎ ደህና ነኝ። የብራዚልን የለበሽው? አዎ ወንድሜ፣ አንድ ወንድም አንድ ብራዘር። ልብሱ በእውነት እግዚአብሔርንን ልብስ ብጫ። እኔ አላውቅም ሀገር በእውነት ልብስ ብጫ። ብራዚል ልብስ ብጫ። ዩላ ብራዚል። እግዚአብሔር ይመስገን። አሜን ይመስገን። እንደዚህ በጣም ይመስገን። ወይ እሺ፣ እንደዚህ ሳቂ ሳቂ እየመጣብኝ ነው። ዘረለሽ ቻው። አውቀሽ ነው ሙድ የምትይዥብኝ? አውቀሽ ነው ሙድ የምትይዥብኝ? ሙድ የለኝም እኔ፣ ደስ ብሎኛል። ቻው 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 ዴዚ።